ሰላም የዩቲዩብ ወዳጆቼ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እንደምታዩኝ ዛሬ ውጭ ነኝ። አንድ አትክልት ማጠጫ ነበረኝና እሱን እንዴት አድርጌ ወደ ቤት ውስጥ ወደሚቀመጥ ዴኮሬሽንነት እንደምቀይረው አሳያችኋለሁ። በጣም በቀላሉ ቤታችሁ ቤት ዴኮር የምታረጉባቸውን እቃዎች መስራት እንደምትችሉ አሳያችኋለሁ። እንደምትወዱት እንደምትጠቀሙበት ተስፋ አረጋለሁ። እንግዲህ ስለ ድምፁ ይቅርታ ውጭ ስለሆንኩኝ ነው። አብራችሁ ቆዩ። ስፕሬይ ፔንት የምናረጋት እቃ እንግዲህ እቺ ነች። በረንዳይ ላይ ነበረች፣ ረጅም ጊዜ የቆየች ናት። እንደ ማርጀት ነገር ብላለች እና እንግዲህ ስፕሬይ ፔንቱን ለማድረግ የሚያስፈልገን ነገር ውጭ ላይ ቢሆን ጥሩ ነው። ከዛ በኋላ የትራሽ ባግ ወይ ፕላስቲክ ኤኒቲንግ እንትን ስፕሬው መሬት ላይ እንዳይሆን ማለት ነው። እና ይሄ ደግሞ ስፕሬይ ፔንት ማት ስፕሬይ ፔንት ነው። ሆም ዲፖ ነው የምገዛው፣ ግን ኤኒ ክራፍት ስቶር ታገኙታላችሁ። እቃውን አጥባችሁ ካደረቃችሁ በኋላ በቃ እንደዚህ እንደምታዩት ስፕሬይ ማድረግ ነው። እንደምትፈልጉት እስኪሆን ድረስ አንድም ኮት ሁለትም ሶስትም ማድረግ ትችላላችሁ፣ እንደ እቃው ከለሩ እስኪጠፋ ድረስ ማለት ነው። እንደምትፈልጉት ከለር እስኪመጣ ድረስ እና በመሃል ደግሞ እንዲደርቅ አንድ 20 ደቂቃ። ውጭ ላይ ከሆነ ቶሎ ነው የሚደርቀው ራሱ ቀለሙ ማለት ነው። እና እሱን በደንብ ስፕሬይ አድርጋችሁ ያላችሁን እቃ እንደገና አዲስ ፍሬሽ ሉክ እንዲኖረው ማድረግ ትችላላችሁ። ሁለቴ እንግዲህ ስፕሬይ ካደረኩኝ በኋላ ውጭ ላይ በደንብ እንዲደርቅ አንድ ሰዓት እንደዚህ 2 ሰዓት ከተውኩት በኋላ አስገብቼ ቤት እንግዲህ ኢከለፕተስ ግሪነሪ አድርጌ ይሄን አስመስያለሁ። ምንም ኮስት የለውም በሉት፣ በጣም ያለኝ ኦሬዲ ቤት ያለኝ ነገር ነው። ይሄን ግን እንግዲህ እንደዚህ ስፕሬይ አድርጌ ለቤቱ አዲስ የተወሰነ ፍሬሽ የሆነ ሉክ እንዲኖረው አድርጌዋለሁ። በጣም ቀላል ነው። ኤኒባዲ አፎርድ ማድረግ የምትችሉት ነገር ነውና እንግዲህ እንደዚህ ያላችሁን እቃ እየቀያየራችሁ ዩዝ አድርጉ ቤታችሁ። ምንም ብዙ ነገር ከልጆቻችሁም ጋር እንደ ክራፍት ፕሮጀክት ይሆናችኋል ማለት ነው። ሁለተኛ የማሳያችሁ ዲአይዋይ እንግዲህ በጣም ኦንላይን ላይ ፖፑላር ነው። ክሌይ ሉክ ያላቸው vases የአበባ ማስቀመጫ ሊሆን ይችላል፣ ኤኒ ጠርሙሶች ሊሆን ይችላሉ። እነሱን ክሌይ ሉክ ያላቸው ጌጣጌጦች አድርጎ መስራት ነው፣ የቤት ማለት ነው። እሱን ለመስራት የሚያስፈልጋችሁ እንግዲህ ቀለም፣ ግላቭስ፣ ብረሽ እና ቤኪንግ ሶዳ ነው። ይሄኛው እንግዲህ ቀለም ኤክስትራ ስለነበረ ነው። ከሌላችሁ ግን ከሆም ዲፖ ሳምፕል ብትሏቸው የምትፈልጉትን አይነት ከለር በነፃ ይሰጧቸዋል ማለት ነው። ሳምፕል ፖርሽን እና አንድ ጠርሙስ ለመቀባት በቂ ነው። እና እሱን እንግዲህ ቤኪንግ ሶዳውን ከቀለሙ ጋር መቀላቀል ነው። ፖርሽኑ እንግዲህ ሀፍ ኤንድ ሀፍ ካደረጋችሁት በደንብ ወፈር ያለ የጭቃ እንትን ምንድነው እንደ ሸክላ ወፈር ያለ እንትን እንዲኖረው ቴክስቸር እንዲኖረው ያደርገዋል። እንደምትፈልጉት ነው እናንተ የምትፈልጉትን አይነት ቴክስቸር የሚሰጣችሁን ውህድ ማድረግ ነው። እኔ እንግዲህ ሀፍ ኤንድ ሀፍ ነገር ነው ያደረኩት፣ ሀፍ ቀለምና ሀፍ ቤኪንግ ሶዳ ማለት ነው። ከዛ እሱን ቀላቅሎ እንግዲህ አጥበን አድርቀን የምንፈልጋቸውን ጠርሙሶች መቀባት ነው። ምንም ስኪል የለውም። በቃ እንደምትፈልጉት ዝም ብላችሁ ተቀቡታላችሁ እና የሚያምር በጣም ደግሞ ኤክስፔንሲቭ ሉክ ያለው ጠርሙስ ነው የሚሆነው ማለት ነው። እኔ እንግዲህ የቤት ዴኮሬሽን ነገር ሲነሳ በጣም ብዙ ብር ስፔንድ በማድረግ አላምንም። ባለን ነገር ራሳችን ደግሞ በመስራት ብዙ ጊዜ ስቶር ምናምን ራሱ ሲሄድ አይዲያውን ከዛ ይዤ ራሴ ነው የምሰራው። በጣም ደግሞ እዚህ ሀገር ሁሉንም ነገር መግዛት ስለምትችሉ ቤታችሁ በቀላሉ በጣም ወይ ቺፐር በሆነ ገንዘብ ቤታችሁ ማሳመር ትችላላችሁ። በዛ ላይ እቃው ደግሞ ይቀያየራል። አንድ አይነት እቃ ሁሌ ቤት ውስጥ ስለሚሰለች ለመቀያየርም ምቹ የሆነ እንትን ይሰጣል ማለት ነው። ብዙ ስፔንድ ካረጋችሁ እቃውን መጣል አትፈልጉም። ግን ብዙ ስፔንድ ካላረጋችሁ ለመቀያየርም ለቤታችሁም ቶሎ ፍሬሽ የሆነ ሉክ እንዲኖረው በጣም ይጠቅማልና እንግዲህ ብራንድ የራሳችሁን ብራንድ እየፈጠራችሁ
ቤታችሁን ማሳመር በጣም ጥሩ ነው ብዬ አስባለሁ። ብዙም ስፔንድ አታረጉም። በዛ ላይ ደግሞ ቤታችሁ will look nice ማለት ነው። አዲስ ሁሌም ፍሬሽ ይሆናል። ዛሬ የሰራሁትን DIY እዚህ ጋር ነው ላስቀምጠው ያሰብኩትና ቦታውን እያጸዳሁት ነው። እንግዲህ በመጨረሻ ያምላችሁ ነገር ምንድነው እንደዚህ ቀለል ያሉ ስኪል የማይጠይቁ DIYዎችን መስራት በቤታችሁ አትፍሩ። ምክንያቱም በጣም ብዙ ብር ነው ሴቭ የምታረጉት። በዛ ላይ ደግሞ ቶሎ እየቀያየራችሁ ቤታችሁን ፍሬሽ ሉክ እንዲኖረው ማድረግ ትችላላችሁ። በዛ ላይ ደግሞ ራሳችሁ የሰራችሁት ነገር የሚሰጠው የተለየ ሳቲስፋክሽን አለ፣ ደስ የሚል ማለት ነው። ሌላ ከልጆቻችሁ ጋር ራሱ ጊዜ እንድታጠፉ ልጆች ካሏችሁ ትንንሽ ልጆች እንደኔ ከነሱ ጋር DIY ስትሰሩ በጣም ብዙ ጊዜ አብራችሁ ታጠፋላችሁና እሱ አብራችሁ ጊዜ እንድታጠፉ ልጆቻችሁም ደግሞ ክሬቲቪቲ እንዲማሩ ያደርጋል። በዛ ላይ የሆነ ብራንድ መግዛት ወይ ኤክስፔንሲቭ ነገር መግዛት ሳይሆን ትልቁ ቫልዩ እኔ ይሄን ነገር በራሴ መስራት እችላለሁ፣ እኔ ራሴ አደርገዋለሁ ብሎ እንደዚህ አይነት አቲቲዩድ እንዲኖራቸው ያደርጋል። ደግሞ never ነው የሆነ ጊዜ እነሱ ራሳቸው ብራንድ ሊሆኑ ይችላሉ። ስለዚህ በጣም ጥሩ ነገር ስለሆነ በቤታችሁ እንድትሞክሩት አበረታታችኋለሁ። እንግዲህ በመጨረሻ ይሄን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ። እንዳልኳችሁ እናንተ ላይክ ስታረጉ ዩቲዩብ ራሱ ቪዲዮን ፑሽ ያደርግልኛልና አትሚን ሰላት። አዲሶች ከሆናችሁ ደግሞ እንኳን ደህና መጣችሁ፣ እንኳን ተዋወቅን። ኮንተንቶችን ቼክ አድርጋችሁ የምትወዱት ከሆነ ሰብስክራይብ ማድረግ እንግዲህ እንዳትረሱ። በሚቀጥለው ቪዲዮ እንገናኝ። እንግዲህ በሚቀጥለው ሳምንት እስካገኛችሁ መልካም ሳምንት።